ጤና ስጥልን የኢትዮኢንፎ ሚዲያ ተከታታዮች እንደምን አላችሁ? ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ እያልን የዕለቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር መሰረት በዙ ነኝ። በመጀመሪያም ዋና ዋና ርዕሶቹን በደቡብ ክልል አማሮ ልዩ ወረዳ የታጠቁ ቡድኖች ባደረሱት ጥቃት ሁለት ሰዎች ሞቱ። ጠቅላይ ሚኒስትር አብይ አህመድ ለይፋዊ የሥራ ጉብኝት ዛሬ ወደ ጊኒያ ቀኑ። የፊታችን ቅዳሜ ወደ ደቡብ አፍሪካ ያመራሉ ተብሏል። የድሬዳዋ ዩኒቨርሲቲ ሴኔት በታህሳስ 27 2012 ባደረገው አስቸኳይ ስብሰባ በዩኒቨርሲቲው ውስጥ በ2012 ዓመተ ምህረት በተደጋጋሚ በተፈጠረው የጸጥታ ችግር የተለያየ ተሳትፎ በነበራቸው ተማሪዎች ላይ ውሳኔ ማሳለፉ ተሰማ። የኢትዮጵያ ግብጽና ሱዳን የሶስትዮሽ ስብሰባ ነገ በአዲስ አበባ ይካሄዳል። በገና ዋዜማ የአንድ ሰው ህይወት በትራፊክ አደጋ አለፈ። ወደ ዝርዝር ዜናዎቹ እናልፋለን። በደቡብ ክልል አማሮ ልዩ ወረዳ የታጠቁ ቡድኖች ባደረሱት ጥቃት ሁለት ሰዎች ሞቱ። የልዩ ወረዳው ባለስልጣናት እንዳስታወቁት ጥቃቱ ዛሬ ረፋድ ላይ የተፈጸመው በወረዳው ዶርባዴ ቀበሌ ውስጥ በመትገኝ ፈጫቶ በተባለች አነስተኛ መንደር ውስጥ ነው። ታጣቂዎቹ በመንደሩ ነዋሪዎች ላይ በከፈቱት ተኩስ በ14 እና በ15 ዓመት የእድሜ ክልል ውስጥ የሚገኙ የሁለት አዳጊ ህፃናት ህይወት ማለፉን የልዩ ወረዳው ባህል ቱሪዝምና የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤት ኃላፊ አቶ አማረ አክሊሉ ለጀርመን ድምጽ ገልጸዋል። ጥቃቱን ያደረሱት ታጣቂዎች ከአጎራባች የኦሮሚያ ክልል ምዕራብ ጉጂ ዞን በመሻገር ወደ ወረዳው የገቡና ማንነታቸው እንዳይታወቅ የራስ ጭንብል ያጠለቁ መሆናቸውን ከመንደሩ ነዋሪዎች ለማረጋገጥ መቻሉን ኃላፊው ተናግረዋል። ኃላፊው በማያያዝም የታጣቂዎችን ጥቃት ተከትሎ በአካባቢው የሚገኘው መከላከያ ሰራዊት ወደ መንደሩ በመንቀሳቀስ በጉዳት አድራሾቹ ላይ ክትትል በማድረግ ላይ ይገኛሉ ብለዋል። ከኦሮሚያ ክልል የምዕራብ ጉጂ ዞን በመነሳት በደቡብ ክልል አማሮ ልዩ ወረዳ ነዋሪዎች ላይ በታጠቁ ቡድኖች ይደርስ የነበረው ጥቃት ባለፈው የሰኔ ወር ላይ በሁለቱ የአካባቢው ባለስልጣናትና በአገር ሽማግሌዎች የሚመራ የሰላም ጉባኤ ከተካሄደ በኋላ ጋብ ብሎ መቆየቱ ይታወሳል። የዛሬው ጥቃት በአካባቢው የተገኘውን አንጻራዊ ሰላም በማደፍረስ በሁለቱ ተጎራባች ህዝቦች መካከል ግጭትና መጠራጠርን ለመፍጠር ያለመ ነው ሲሉ የጽህፈት ቤቱ ኃላፊ ጨምረው ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ለይፋዊ የሥራ ጉብኝት ዛሬ ወደ ጊኒ ማቅናታቸው ተሰማ። ጠቅላይ ሚኒስትሩ በጊኒ በሚኖራቸው ቆይታ ከጊኒ ፕሬዝዳንት ፕሮፌሰር አልፋ ኮንዴ ጋር አገራቱ ባላቸው የሁለትዮሽ ግንኙነት ዙሪያ እንደሚወያዩ የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪ ኃላፊ አቶ ንጉሱ ጥላሁን ለኢዜአ ገልጸዋል። የጊኒ ፕሬዝዳንት ፕሮፌሰር አልፋ ኮንዴ ባለፈው ዓመት በኢትዮጵያ የሶስት ቀናት ይፋዊ የሥራ ጉብኝት ማድረጋቸው ይታወሳል። ፕሬዝዳንቱ በቆይታቸው ከፕሬዝዳንት ሳህለወርቅ ዘውዴና ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በሁለቱ ሀገራት ግንኙነትና በአፍሪካና ዓለም አቀፍ ጉዳዮች ዙሪያ ውይይት ማድረጋቸው ይታወሳል። በተያያዘ ጠቅላይ ሚኒስትር ዶክተር አብይ አህመድ የፊታችን ቅዳሜ ወደ ደቡብ አፍሪካ ያመራሉ ተብሏል። ጠቅላይ ሚኒስትሩ ጥር 2 ቀን 2012 ወደ ደቡብ አፍሪካ ያቀናሉ። የጠቅላይ ሚኒስትሩ ጉዞ ዓላማም በኢትዮጵያና ደቡብ አፍሪካ ቀጣይ ግንኙነት ዙሪያ ከፕሬዝዳንቱ ጋር ይመክራሉ ተብሏል። በደቡብ አፍሪካ የሚኖሩ ኢትዮጵያውያን የሀገራቸውን ሁለንተናዊ እድገት እንዴት እንደሚደግፉም ከዳያስፖራዎች ጋር እንደሚመክሩ ተገልጿል። በተጨማሪም በደቡብ አፍሪካ ግዙፍ ኩባንያዎች በኢትዮጵያ የኢንቨስትመንት መስኮች እንዲሰማሩ ማግባባት የጠቅላይ ሚኒስትሩ ተጨማሪ የጉዞ ዓላማ ነው ተብሏል። 52 ሚሊዮን ህዝብ ያላትና ከአፍሪካ የበለጸገችው አገር ደቡብ አፍሪካ በአህጉሩና ዓለም አቀፍ ደረጃ ተጽዕኖ ፈጣሪ ኩባንያዎች ባለቤት ስትሆን ከኢትዮጵያ ጋር አንድ ክፍለ ዘመን ያስቆጠረ ወዳጅነት እንዳላት ይነገራል። የኢትዮጵያ ግብጽና ሱዳን የሶስትዮሽ ስብሰባ ነገ በአዲስ አበባ ይካሄዳል። የሶስቱ ሀገራት የቴክኒክ ኮሚቴ ስብሰባ ነገ በአዲስ አበባ የሚካሄድ ሲሆን የግብጽ ተደራዳሪ ቡድን ዛሬ ረፋድ አዲስ አበባ ገብቷል። የሱዳን ቡድንም ዛሬ አመሻሽ ይገባል ተብሎ ይጠበቃል። በሶስትዮሽ ስብሰባው ላይ የውሃና መስኖ ሚኒስትሮች፣ ዲፕሎማቶች፣ የውሃ ምሁራንና ሌሎች የአሜሪካና የዓለም ባንክ ታዛቢዎች ይሳተፋሉ ተብሏል። የኢትዮጵያ ህዳሴ ግድብ ውሃ አሞላል ጉዳይ የውይይቱ ዋና አጀንዳ እንደሆነም ተገልጿል። ኢትዮጵያ ከመጪው ሐምሌ ወር ጀምሮ ግድቡ ውሃ መሙላት እንደሚጀምር ማሳወቋ በተለይ
ግብጽን አስደንግጧል። ግብጽም የግድቡ ውሃ መሙያ ጊዜ እንዲራዘም በየአመቱ ያገኘቻለው አመታዊ የውሃ መጠን እንደማይቀንስባት መተማመኛ ከኢትዮጵያ ትፈልጋለች። ይሁንና ኢትዮጵያ በዚህ የግብጽ ፍላጎት ፈጽሞ እንደማትስማማ በተደጋጋሚ ያሳውቃለች። ሶስቱ ሀገራት ከዚህ በፊት በካይሮ፣ ካርቱም አሁን ደግሞ በአዲስ አበባ የሶስትዮሽ ስብሰባ ስምምነት ላይ እንደሚደርሱ በዋሽንግተን ባደረጉት ስብሰባ ተስማምተው ነበር። አገራቱ በአሁኑ የአዲስ አበባ የሶስትዮሽ ስብሰባ በኋላ በሚቀጥለው ሳምንት በድጋሚ በዋሽንግተን ተገናኝተው እንደሚመክሩ ይጠበቃል። የድሬዳዋ ዩኒቨርሲቲ ሴኔት በታህሳስ 27 2012 ባደረገው አስቸኳይ ስብሰባ በዩኒቨርሲቲው ውስጥ በ2012 ዓመተ ምህረት በተደጋጋሚ በተፈጠረው የጸጥታ ችግር የተለያየ ተሳትፎ በነበራቸው ተማሪዎች ላይ የተለያዩ ውሳኔዎችን አሳልፏል። ሁለት ተማሪዎችን ሙሉ በሙሉ ከትምህርት ገበታቸው እንዲሰናበቱ፣ ሰባት ተማሪዎች እያንዳንዳቸው ለ3 ዓመት ከትምህርት ገበታቸው እንዲታገዱ፣ 8 ተማሪዎች እያንዳንዳቸው ለ2 ዓመት ከትምህርት ገበታቸው እንዲታገዱ፣ አንድ ተማሪ ተባሮ የነበረ በወቅቱ የዩኒቨርሲቲ ተማሪ ያልነበረ ነገር ግን በተፈጠረው የጸጥታ ችግር ውስጥ ተሳታፊ የነበረ ዩኒቨርሲቲው ክስ መስርቶ ግለሰቡን በሕግ ተጠያቂ እንዲያደርግ መወሰኑ ተሰምቷል። በመጨረሻም በወቅቱ ለሴኔቱ ውሳኔ ለቀረበ ተጨማሪ 69 ተማሪዎች ዲሲፕሊን ጉዳይ ላይ ተወያይቶ ጥፋታቸው በሂደት ተጣርቶ ወደፊት እርምጃ እንደሚወሰድባቸው እንዲሁም በቀጣይ በዩኒቨርሲቲው ውስጥ በተፈጠረው የጸጥታ ችግር በተለያየ መልኩ ተሳታፊ የነበሩ የዩኒቨርሲቲው ሰራተኞች ላይ እንደየጥፋታቸው እርምጃ እንደሚወስድ ዩኒቨርሲቲው አሳውቋል። በገና ዋዜማ የአንድ ሰው ህይወት አለፈ። በአዲስ አበባ ከተማ በትላንትናው ዕለት በገና በዓል ዋዜማ በተከሰተ የትራፊክ አደጋ የአንድ ሰው ህይወት መጥፋቱንና ሌላ አንድ ሰው የአካል ጉዳት እንደደረሰበት የአዲስ አበባ ፖሊስ ኮሚሽን አስታወቀ። ከዚህ አደጋ ውጪ በገና በዓል ዋዜማ የከተማው ጸጥታ ላይ የጎላ ችግር ሳይከሰት ማለፉንም ፖሊስ አመልክቷል። ለህይወት መጥፋትና አካል ጉዳት ምክንያት የሆነው አደጋ የተከሰተው በቦሌ ክፍለ ከተማ ኢምፔሪያል ተብሎ በሚጠራው አካባቢ ከሌሊቱ 6 ሰዓት ላይ ነው ተብሏል። ያደጋ ኮመንሲም ባንድ ባጃጅ ታክሲና ቪትስ የቤት ተሽከርካሪ መጋጨታቸውን ተከትሎ መሆኑን በኮሚሽኑ የህዝብ ግንኙነት የሚዲያ ኃላፊ ዋና ኢንስፔክተር ማርቆስ ታደሰ ተናግረዋል። በአደጋው ህይወቱ ያለፈው የባጃጁ አሽከርካሪ ሲሆን የቪትሱ አሽከርካሪም ከፍተኛ የአካል ጉዳት ደርሶበት በሆስፒታል ህክምና እየተደረገለት መሆኑን ዋና ኢንስፔክተሩ ተናግረዋል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል። Subscribe, Comment, Share በማድረግ ቤተሰብ ሁኑ። እናመሰግናለን።